ትንቢተ ኢሳያስ ምዕራፍ 54 ቁጥር 12 እና 3ን ደርቤ ያብር ያነባለሁ። እንደዚህ ላ አንቺ መካን ሴት ልጅ ወልደሽ የማታውቂ ዘምሪ እልልበይ በደስታ ጩሂ። አንቺ አመጣሽ የማታውቂ ባል ካላት ሴት ይልቅ የፈቷ ልጆች ይበዛሉና ይላል እግዚአብሔር። የድንኳንሽን ቦታ አስፊ፣ የድንኳኖችሽን መጋረጃ በትልቁ ዘርጊ። ፈጽሞ አትቆጥቢ፣ ገመዶችሽን አርዝሚያቸው፣ ካስማዎችሽን ቀብቅቢ። ወደ ቀኝና ወደ ግራ ተስፋፊያለሽ፣ ዘሮችሽ መንግስታትን ይወርሳሉ፣ በባድማ ከተሞቻቸውም ይኖራሉ። ክፍሉ የሚናገረው ስለ እስራኤል ነው። የክፍሉ ሐሳብ 17 ቁጥሮችን ስትመለከቱ ስለ እስራኤል ተሐድሶ ነው የሚያወራው፣ ወይም ደግሞ ስለ እስራኤል ሪስቶሬሽን ነው የሚያወራው። ይሄ ክፍል በሚጻፍበት ጊዜ እስራኤል በባቢሎን ተስፋ አጥተው በግዞት ምድር በኖሩበት ዘመን ላይ የመጣ የትንቢት ድምፅ ነው። ትንቢተ ኢሳይያስ ምዕራፍ 54 ይህንን ክፍል በምሳሌ አድርጎ እስራኤልን በአንዲት ሴት ምሳሌ አድርጎ ነቢዩ ይናገራል፣ ወይም ደግሞ ስለ ጽዮን ይህንን ይናገራል። እና እስራኤልን በምን አይነት ሴት ይስላታል? መካን የሆነች ልጅ ወልዳ የማታውቅ አምጣ የማታውቅ እንደውም ከዛ ደግሞ ይቀጥልና ፈት ሴት አድርጎ እስራኤልን ወይም ጽዮንን ያቀርባታል። እስራኤል በምን አይነት ነገር ነበር የምትመሰለው? መካን ወይም ፍሬ የሌላት ወይም ደግሞ መካንነት በተለይ በብሉይ ኪዳን የአፍረት መገለጫ ስለሆነ እያፈረች የምትኖር ልጅ የሌላት ባሏን የፈታች። እንግዲህ እንደዚህ አይነት ሴት አስባችሁ ታውቃላችሁ? መካን የሆነች አንደኛ ማለት ልጅ ልትወልድ የማትችል ማለት ነው። እና በዚህ መካንነቷ ደግሞ የተነሳ አፍረት የገጠማት ፍሬ የሌላት ፍሬ ቢስ የሆነች አይነት ሴት አድርጎ እስራኤልን ይገልጣል። ልጅ ወልዳ የማታውቅ ናት ማለት አምጣ የምጥ ወግ የሌላት አይነት ሴት ናት እስራኤል። እሱም ብቻ አይደለም፣ ባሏ የፈታት ከመካንነቷ የተነሳ ፍሬ ልትሰጥ ስለማትችል ፍሬ ስለሌላት በአፍረት መኖር ስላልፈለገ ባሏ የፈታት አይነት ሴት ናት እስራኤል። ትንቢተ ኢሳይያስ ምዕራፍ 54 ላይ እንደዚህ አይነት ሴት ናት እስራኤል፣ ፈት የሆነች መካን የሆነች ፍሬ ልትሰጥ የማትችል በአፍረት የምትኖር። ከዚህ የተነሳ እንኳን ሌሎች ሰዎች አይደለም ባሏ ራሱ የፈታት የተዋት ፊቷን ያዞሩባት አይነት ሴት ናት እስራኤል። እንደዚህ አይነት ሴት መቼም ተስፋ ሊኖራት አይችልም። በለቅሶ ነው የምትኖረው፣ በሐዘን ነው የምትኖረው። ልጅም ባልም ስለሌላት በብቸኝነት ነው የምትኖረው እስራኤል። እቺን እስራኤል ምን እንደሚላት ታውቃለች? ይሄንን አርጎ ኤክስፕረስ ያደረጋትና እልል በይ ይላታል። እንዴ እንዴት አርጋ ነው እልል የምትለው? እልል የሚያስብል እኮ ጉድ የለም። ፈቴ የሆነች ባሉ ያፈታት እንዴ ፍሬ የሌላት መካን የሆነች ተስፋ የማይታያት በብቸኝነት የምትኖር ግራ የገባት እያለቀሰች ያለች እንዴት ነው ቀጥሎ ይሄ መልእክት የሚመጣላት? ቀድሞ እንደዚህ ይላታል፣ እልል በይ። እሱም ብቻ አይደለም፣ አረ በደስታ ጩሂ። እኔ ግን ዛሬ ጌታ ምስክሬ ነው ብላችሁ በዚህ ሁኔታ አንድ እግዚአብሔር ሹክ ያለልኝ ለ2017 ይኸውላችሁ፣ ምን አይነት ትንቢት መሰላችሁ የሚመጣው? ትዝ ይላችኋል ኤልሳዕ የተነበየው ትንቢት በምድረ በዳ ለመጣው ለነኛ ሶስት ነገስታት ውሃ አጥተው የሚበላ አጥተው ከብቶቻቸው እነሱም ሊሞቱ ወደ ኤልሳዕ መጡ። ምን ፈልገው? ውሃ ፈልገው ሊሞቱ ነው። ሰባት ቀን ሙሉ ምድረ በዳ ላይ ተንከራተዋል። ኤልሳዕ ምን እንዳላችሁ ታውቃል? ውሃ ፈልጎ ለመጣ ሰው ደመና የለም አለ፣ ዝናብም የለም አለ፣ ንፋስም የለም አለ። እንደውም በዚህ ምድረ በዳ ቅደሙና ምንም ሳታዩ ምን ቆፍሩ አለ? ጉድጓድ ቆፍሩ። እንዴ በጣም እኮ ከባድ ነው። ምድረ በዳ ላይ ውሃ አጥቶ ሰባት ቀን ሙሉ ተንከራቶ እነሱም ሊሞቱ ፈረሶቻቸውም ከብቶቻቸውም ሊሞቱ ለመጡ ነገስታቶች ኤልሳዕ እንደዚህ አላቸው፣ በዚህ ምድረ በዳ እንደውም ምንም ሳይኖር ቀድማችሁ ምን ቆፍሩ። እንዴ እችም ሴት እንደዚህ አይነት ትንቢት ነው የመጣላት። ፈቴ የሆነች መካን የሆነች ፍራይታ የማታቅ ምንም የሌላት በሐዘን እየኖረች ያለች በብቸኝነት እየኖረች ያለች ነብዩ ይመጣና አንቺ አረ እልል በይ። ለካ እልልታው ነው የሚቀድመው፣ ለካ ምስጋናው ነው የሚቀድመው፣ ለካ ደስታው ነው የሚቀድመው። ምንም ሳይኖር አዎ፣ ምንም ሳይኖር ምንም ሳይመጣ አዎ፣ ምንም ሳይመጣ ባል ሳይመጣ ባል ሳይመጣ ልጅ ሳይመጣ ልጅ ሳይመጣ ቀድመሽ እልል በይ። እንደውም በደስታ ምን በይ ቹይ። እኔ በምን አይነት ሁኔታ ውስጥ እንዳላችሁ አላቅም። ሁኔታችሁ ምንም ይሁን ትንቢት ግን መጥተዋል በላችሁ። ቀድማችሁ ዛሬ ከዚህ ቤት በእልልታ ነው የምትወጡት። ቀድማችሁ ከዚህ ቤት በታላቅ ደስታ ነው የምትወጡት። ለምን? የመጣ አንድ የትንቢት ድምፅ አለ። አሜን። ሌላችሁ መጽሐፍ ሲናገር ሁለተኛ ዜና ላይ ምን አለ? በነቢይ ብታምን ይሻላል። ለምን?
ነገር ይቀልልሃል። አፉ ላይ የትንቢት ድምጽ ያለው እግዚአብሔር የላከው ነብይ ካለ ወንድሞቼና አቶቼ ነገር ያቀላል። እስቲ አሜን በሏ። ጦርነት የነበረበት ሰውዬ ንጉስ ነው። ቆሞ እንደዚህ ያለው ዮሳፍጥ በነቢያቱ መኑ ነገር ይቀልላችኋል። በነብይ መታምኑ ከሆነ ስለሚመጣው ዘመን ቀድሜ ልንገራችሁ። ድንገት ያለፋችሁበት የመጣችሁበት ጎዳና እንደዚህ ሴት በሐዘን የተሞላ በለቅሶ የተሞላ በማጣት የተሞላ በብቸኝነት የተሞላ በግራ መጋባት የተሞላ ከሆነ እግዚአብሔር እንደዚህ ይላችኋል። እልል በሉ በደስታ ጩ። ለምን መሰለ? ብዙ ሰው እልል የሚለው ብዙ ሰው ደስታ ውስጥ የሚገባው ብዙ ሰው የምስጋና ፕሮግራም ያዘጋጀው የሆነ ነገር ይዞ ነው የሚያመሰግነው። ይዞ ነው እልል የሚለው። ሲወለድ እኮ ነው ልጅ እኮ ታቅፎ ነው እኮ እልል የሚበለው። አሁን ልጅ ሳይመጣ ትንቢቱ ምን ይላል? እልል በይ ሳታቅፊ እልል በይ። እንደውም ህዝብ በጠቅላላ በዙሪያሽ ያለ ብቸኝነትሽን የሚያቅ አሁን የደስታ ጩኸትሽን ምን ይበል? ይስማ። በደስታ ምን በይ? ጩሂ። አንተ እኮ ጩሂ እኮ ነው የሚለው። ለካ መጮ መጽሐፍ ቅዱሳዊ በደስታ ከሆነ ኤልሳ ሀገር አጋባቸው። እነኛ ሶስት ነገስታ 7 ቀን ተንከራቶ ውሃ ፈልጎ የመጣው እንደውም ቆፍሯል። እንደው ዝናብ ይመጣል ብሎ ቆፍሩ ቢላቸው እኮ ጥሩ የለም ዝናብ። እንዴ ዝናብ በሌለበት እንዴት ነው የምቆፍሩ? ቆፍሩ። ንፋስ አታዩ፣ ደመናስ አታዩ፣ ዝናብስ የለም። ቅደሙና ከሚመጣው ነገር በፊት ደስታክ ይቀድማል። ከሚመጣው ነገር በፊት እልልታክ ይቀድማል። ከሚመጣው በፊት ምስጋና ይቀድማል። ይኸውላችሁ እንደዚህ ያላት እስራኤልን በምርኮ ያሉትን አረ እልል በል ምርኮ ላይ ሆነን አረ እልል በሉ አምጠሽ የማታውቂ አቤት እልል በይ። ከዛ ይመጣላታል። ቀድሞ ማኖ ሲያስነካት ምን እንደሚላት ሲሆን አንቺ አምጠሽ የማታውቂ ባል ካላት ሴት ይልቅ እኮ አላት የፈቷ ልጆች አሁን ሊበዙ ባል ያላት አለች፣ የመውለድ ተስፋ ያላት አለች፣ ባለባል አለች። እቺ ፈትነች፣ ያቺ የመውለድ ፕሮባቢሊቲ አላት። እቺ ጭራሽ ፈትነች፣ ጭራሽ መካነች፣ መካንም ነች፣ ባሌላትም። ምን ይላታል ትንቢቱ? የአንቺ ልጆች ሊበዙ ስለሆነ ከማ ከዛችኛዋ ማ ባል ካላት አንድ ዘመን መጥቶላቸዋል። አንድ ዘመን እግዚአብሔር መጥቷል ብሎኛል። ይኸውልህ አሁን ይህን ስነግርህ ደመናም የለም ንፋስም የለም ዝናብም የለም። አሁን ያለበት ሁኔታ እግዚአብሔር አይቶታል። አንድ ዘመን ግን መጥቷል ብሎኛል። ያንተ ነገር ትንሹ ያንተ ነገር ባዶ የሆነው ያንተ ነገር ብቸኛ የሆነው ያንተ ነገር የሚበዛበት አንድ ዘመን መጥቷል። እንደውም ቀጥሎ ምን እንደሚያስል አንቺ አላት አቤት የድንኳንሽን ቦታ ምን በይ እንዴ ምንም በሌለበት ባል በሌለበት ልጅ በሌለበት ደስታ ምንም ነገር በሌለበት ቅደሚ አላት። ቅደሚ ሊመጣ ያለ ነገር ስላለ ቅደሚ። ምን ይላት? የድንኳንሽን ቦታ አስፊ። ከዛስ የድንኳንሽን መጋረጃ በትንሹ እኮ አይደለም ኧረ በትልቁ ዘርጊ። ምንም ሳይኖር አዎ፣ ፈቶኜ አዎ፣ ልጅ ሳይኖር አዎ፣ ጭራሽ በመካንነት አዎ፣ ደመና ሳይኖር አዎ፣ ዝናብም የለም ውሃም የለም አንቺ ብቻ። አሁን ይኸውልሽ እንደዚህ አሰፋፊ ዝም ብለህ ከትንሽ ነገር ወጥተህ ይኸውልህ ትልቅ ነገር መከራየት። ለምን የመጣ ትንቢት አለ። ይኸውልህ ትንቢት ባይ ዘ ወይ ትንቢት ኮንፊውዝድ ነው የሚያደርግ። ሲጀምር ደግሞ ትንቢት ኮንፊውዝድ ሲያደርግ ነው ጥሩ። አሁን ለምሳሌ አክስት ፕሮሰስ ጀምራለ አሜሪካን ሀገር፣ ነብዩ መጥቶ አሜሪካን ሀገር ስትሄድ አያለው ቢልህ ኦልሬዲ የጀመርከው ነገር ስላለ ደስ ይልሃል። አክስትህን ነው የምታስበው። እኔ አገር ትዞራለህ ጌታ ሲለኝ፣ ጌታ ምስክር እኛ ቤት ደግሞ ጥሎብን አንድ ሰው ውጭ ሀገር የለም አንድ ሰው ያጎቴ የምናምኔ የምን ባክስቴ ምናምን በኩል እምለው አንድ ሰው በሌለበት የሰራዊ ጌታ እግዚአብሔር መጥቶ ዓለምን ትዞራለ ሲለኝ እግዚአብሔርን ምን እንዳልኩ ታውቃለህ? አክስት አላስብ፣ አጎት አላስብ፣ አያት የለ፣ ቅድመ አያቶች ሁሉ አንተ የሉም እኮ። እንደኛ ዘሬ ደግሞ ኢትዮጵያዊ ያለ እንደኛ እኮ ሀገር ወዳድ ይመጣል። የኔ ጌታ ምንም በሌለበት ነው የሚያወራው። ደስ ይላል ትንቢት ምንም በሌለበት። አሁን ይህን ስነግርህ አስፋ፣ ስለ ቢዝነስ ስለ ምናምን ስታስብ አሁን ሰፊ ነገር መያዝ ጀምር። አሁን ከዚህ ቤት ገና ስትወጣ ይኸውልህ ትንቢቱን ከመስማት በፊት እንደዚህ ነው የሚለው ቀድሞ ልድ በደስታ እልል በይ፣ በደስታ ጩሂ። ለምን? አሁን ያንቺ ነገር ሊበዙ ነውና። ያውም ባል ካላት ከጀመሩ ቢዝነሱን ነገሩ ላይ ካሉት አሁን ትንቢት ያላቸው ይበልጣሉ። የድንኳኖሽን ቦታ አስፊ፣ የድንኳኖሽን መጋረጃ በትልቁ ዘርጊ። ፈጽሞ አትቆጥቢ፣ ፈጽሞ አትቆጥቢ። ገመዶችሽን አርዝሚያቸው፣ ካስማዎችሽን ቀብቅቢ። ምንድን ነው ቀብቅቢ? አንተ ብቻ እኔ ቀበቅባለሁ። እኔ ምንድን ነው ማድረገው? ቀጥዬ አሰፋለሁ፣ ቀበቅባለሁ፣ በትልቁ አስባለሁ፣ በትልቁ አደራጃለሁ፣ እቤቴ ቁጭ ብዬ አቅዳለሁ። ብራሳካ ታዲያ። ምክንያቱም አሁን ያለውበት ባዶነት ነው። አሁን ያለውበት ብቸኝነት ነው። አሁን ምንም ነገር የለኝም። አሁን ቀጥዬ ማድረገው ምንም ነገር እግዚአብሔር ምስክሬ ነው። የመጣ አንድ ትንቢት አለ። ስለ 2017 ልንገራችሁ። በትንቢት መንፈስ የሚሰማኝ አለን? ትሰማላችሁ? ሆነ ከዛስ በትንቢት ውስጥ አምናላችሁ? ከሰማይ እንዲህ የሚል ድምፅ ሰምቻለሁ። ቁጥር 3 ነው የምፈልገው። ወደ ቀኝና ወደ ግራ ትስፋፊያለሽ።
ትንቢቱ ትንቢቱ እንደው ባሌሌላት መካኔ ወለች ዘሬ ሌላት ሴት ምን እንደመጣላት ታቀለ እንደው ዘሮችሽ አለ መንግስታትን ይወርስ እግዚአብሔር ምን እንዳየላት ታቀለ መንግስት ብቻ አይደለም መንግስታት እሷ ብቻኛ ነኝ ልጅ የለኝም ባሌ ፈቶኛል ያለቀስኩ ነው ግራ ገብቶኛል ተላለች እግዚአብሔር ካላይ አረ ድንኳንሽን ስፍራስፊ አረ አርዝሚያቸው አረ ቀብቅቢ አረ ቀብቅቢ አረ ተዘጋጂ ይሄ ሁሉ ቆ መልክቱ ምን መሰለ ተዘጋጂ አንድ የመጣ ዘመን አለ ላንቺ ምን አይነት ወደ ቀኝና ወደ ግራ ተስፋፊያለሽ ሚመጣው ዘመናችሁ ላይ ልንገራችሁ እግዚአብሔር እንደዚህ ብሎኛል ለአማኞች አንድ ዘመን እንደመጣ ለትሩ ላይት አንድ ዘመን እንደመጣ አመኛለሁ ወደ ቀኝና ወደ ግራ እንስፋፋለን አዳ ኮሰታ አብርሃም ቀድሞ ተወሰደበት በሎጥ ሎጥ አየና መርጦ ሄደ እቺ ነች መታዋጣኝ ብሎ አብርሃም የተቀደመ በመሰለበት አብርሃም ይወላችሁ መርጦ ሰጥቶት ማለት ነው እኔ እናንተ ወንድማማቾች ነን እኔ እናንተ ልንጣላ ይገባንም አንተ ቀደምና የፈለከውን መርጠ ይድ ሲለው መረጥ አንተ ዋናው ሚመረጠውን መረጠ እንደ እግዚአብሔር ኤደን ገነት የሆነችውን ሰዶምን አየና እኔ ምገበው ዚ ነው አለ አብርሃም ተመረጠበት አሁን አብርሃም በዛ ሰዓት ምን አይነት ስሜት ሊሰማው ይችላል አላቅም ግን ተመርጦ ያው አስከትሎ ተሄደው ሰውዬ ናውጣ አስከትሎ ተሄደው ሰውዬ መርጦ ሄደ ቀድሞ መረጠ በአብርሃም የተነሳ የተባረከው ሰውዬ ቀድሞ መረጠ ከዛስ አብርሃም ቆሞ ይያለ እግዚአብሔር መጣለት እግዚአብሔር አብርሃም አቤት እስቲ አሁን አይኖችን አንሳና አለው እሺ ወደ ምስራቅ ያለው ወደ ምዕራብም ያለው ወደ ሰሜንም ያለው አራቱን ማዘን አሳየውና እንደዚህ አለው አየከለው ያየሁን ምድር ላንተና ለዘሮች እሰጣለሁ ትንቢት ሲመጣ የትንቢቱ አስፈጻሚ ሰው አይደለም እግዚአብሔር ራሱ ምን አይነት ሁኔታ ውስጥ እንዳላችሁ እኔ አላውቅ ከዚህ ቤት ግን እግዚአብሔር ህዝቤ እልል ብሎ ዘምሮ እሰይ ብሎ አሹ ብሎ በቋንቋጁ ምንም በሌለበት አው ቀርሞ መቆፈር ማለት እሱ ነው አንተ ቀርሞ መቆፈር ማለት ምንም በሌለበት አው ምንም ሳይመጣው ምንም ሳይደወል አው ምንም ነገር ሳይመጣ አው እግዚአብሔር ግን ቀድማችሁን እንልበል ለምን የመጣ ትንቢት አለ ምን ይል ወደ ቀኝና ወደ ግራ ተስፋፊያለሽ ዘሮችሽ መንግስታትን ይወርሳሉ ከዛ ይቀጥልና እንደዚህ ላታል ያለፈውን ዘመን ትረሽዋለሽ 2017 እግዚአብሔር እንደዚህ በህይወታችሁ ያረጋል አሜን ዛሬ ላይ ትንሽ ያላችሁ ዛሬ ላይ ያላችሁ ያልበቃችሁ በህይወታችሁ በኑሯችሁ እየተማረራችሁ ያላችሁ ግራ ተጋብታችሁ በአገልግሎታችሁ በሁሉ በቢዝነሳችሁ ግራ ተጋብታችሁ ያላችሁ የመጣውትን ቤት ተስፋፋላችሁ አሜን ይሄ ኃይል ከዚህ በኋላ ተስፋፊው ኃይል ነው የሚባለው